ተመልካቾቻችን ከክፍል ክፍል ከምዕራፍ ምዕራፍ የተለያየ አዝናኝ አስደናቂና ለማመን የሚከብዱ ታሪኮችን ከራሳቸው ከባለ ታሪኮቹ አንደበት የምንሰማበትና እውነትን ፍለጋ የምናንኳኳበት ዝግጅታችን ባለ ታሪኮቹ ተጀመረ። የዛሬው ባለ ታሪኮቹ ላይ የሚቀርቡት እንግዶች ወጣቶች ናቸው፣ የፊልም ባለሙያ ናቸው። የኢትዮጵያን የፊልም ኢንዱስትሪ በአንድ ከፍታ እናደርሳለን የሚሉ ህዝቡን በሚመጥን መንገድ የሰራነው ፊልም አለ ይላሉ። ለዚህ ፊልም ደግሞ የገንዘብ እጥረት ገጥሞናል ሲሉ ወደናንተ ሐሳባቸውን ይዘው መጥተዋል። እስካሁን ድረስ 100 ሺህ ብር ተሰብስቦላቸዋል። እነዚህ ልጆች እነማን ናቸው? ምንድነው የሚሰሩት? እንዴት ተሰባሰቡ? በእውነት የኢትዮጵያን የፊልም ኢንዱስትሪ ያራምዳሉ ወይ? ወይስ ያዋርዳሉ ወይ? የሚለውን አብረን እንከታተል። እንኳን ሰላም መጣህ። እንኳን ደህና ቆያችሁኝ። እስቲ ለመስራት ስላሰባችሁት ፊልም አንዳንድ ነገሮችን እናውራና ከዛ በፊት ግን ለተመልካቾቻችን ማን እንደሆንክና ማን እንደነበርክ ራስን አስተዋውቅ። እሺ፣ ደስ ይለኛል። ስሜ ኤርሚያስ ያምሴ ይባላል። ያው ሲኒማቶግራፈር ነኝ። ኦሎስ ነኝ። ጀረሶች ምናምን ፓውል ብለው ነው የሚጠሩኝ። ደራሲና ዳይሬክተር ይምራ ኃይሉ ፕሮዲሰር ነኝ። ስላለባበሴ በጣም ይቅርታ፣ ሙቀት አልችልም። ሊያ ደምሴ ነኝ። ተዋናይ የመሆን ህልሜን ለማሳካት በትግል ውስጥ የማልፍ የህይወትን ገጸ ባህሪ የሚጫወተኝ ነው የምሰራው። ያው ከልጅነት ጀምሮ በካሜራ የተለያዩ ነገሮችን ቀርጽ ነበር እና ሲኒማቶግራፊ በጣም ደስ የሚል ነገር ነው። ላይክ ህይወቴ ነው። ያው ቪዥዋሊ ኢንስፓይሪንግ የሆኑ ነገሮችን ወደ ስክሪን አምጥተ ለሰው ማሳየት፣ በዚያን ደግሞ ሰውን ማስደሰት ማለት በጣም ደስ የሚል ነገር ነው። እስኪ ሲኒማቶግራፈር ለመሆን ምን አነሳስ? ጩጬ እያለሁ ብዙ ፊልሞችን አይ ነበረ። ታላቅ ፊልም ላይ ልክ እንደ ታይታኒክ፣ ሮኪ፣ ማርስ አታክ፣ አፖካሊፕሶ እነኚህ ፊልሞች እያየሁ ስላደግኩ ያው ሽሪክም በጣም ደስ የሚል ፊልም ነው። ሽሪክም ደስ ይላል፣ ግን ከነኚህ ሙቪዎች ጋር ጭራሽ አይገናኝም። በጣም ነው የሚለያየው። ለእኔ ግን ሽሪክ ይበልጥብኛል። በህይወት ውስጥ ሁሉም ሰው ደራሲ ነው ብዬ አስባለሁ። ደራሲ ማለት ነው እንዴት ብዬ እንደምነግር አላቅም። ብቻ ግን ድርሰት ማለት ለኔ ለመኖር የሚያስፈልገው ወሳኝ በቃ ከስትንፋስም በፊት ነው። በቃ የመጀመሪያው ማለት ነው። እንዴት ወደ ጸሐፊነት ሙያ ውስጥ ልገባ ቻልክ? ምን ያረሉም የገቡት ጽሁፍ ነች በእኔ ላይ እንደዚህ የሰረጠችው። አላቅም ብቻ ጩጪ እያለሁ ምናምን ድርሰት የሆነ ግጥሞች ምናምን ስጽፍ መደበል ስጽፍ ምናምን እዚህ ይገኛል። አሁን ይሄ ግጥም ጽሁፉን ትተህ ነው ወደ ፊልም ጽሁፍ የገባው? አረ አንድ ላይ ነው ማስኬደው። አሁን ራሱ ጽፋለሁ። የሚገራረሙ ጽሁፍ አለችኝ። እንዲሁም ሆነች የሆነች ግጥም ላበበላ ግጥሟ አንቺን ያየሁለት የሚል ግጥም ነው። ውስጥ እግሬ ነዘረኝ አንቺን ያየሁለት፣ ተረከዜን ጎዳኝ ቋንጃዬን ቆፈደደኝ አንቺን ያየሁለት፣ ቀንድ አውጣዎች እንኳን ለልቤ አዘኑ አንቺን ያየሁለት፣ የጣቶቼን መሃል ሙጀሌ ሲበላኝ አንቺን ያየሁለት።
يا بدر يا اسكي ود بروديوسر نت مويا وسط دي اللي جبا تشالك ود مويا يجبوت انغاطامي كان دامت بفيت كميستي غاس نطالا نبره بغزي وطام ذو شجروش اغاطموي نبره غماش حبتي توسدبي كذا والي الكفلكوتي بانك بدر نبره كذا انغاطامي انت مايتو كونه عالم وانجا ميسي اشنفا ከዛ በኋላ ነው ህይወት ከባድ እንደሆነ ሰረዳ አንዳንድ ታሪኮችን ወደ ፊልም በመቀየር ሰዎችን በማስተማር ብዬ ወደዚህ ሙያ የገባሁበት እንጂ ብር ምናምን ቸግሮኝ አይደለም። ትወና በጣም ነው የምወደው። ማለት አርት ነው ለተሰጠውም እንዲሁም ደግሞ ለተመረጠበትም ይገባል። የተለያዩ ሰዎችንም ህይወት ትኖርበታለህ you know በጣም ለየት ያለ አርት ነው። በጣም ነው ሞቶ እንዴ ተዋንያን ለሞን ቻልሽ ማለት ምን አነሳሳሽ? በጣም ይገርም አጋጣሚ ነበር አልገባህም። ተዋናይ መሆን እንደምችል ወይም አክቲንግ እንደምችል አክትረስ መሆን እንደምችል ያወቅኩት የጓደኛዬ እናት ለቅሶ ላይ ነበር። ያው ጓደኛዬ ላሳለው እንጂ አልወጣትም ምንም ነው ማትመቼ። እና እናቷ እንዳረፉ ስትነግረኝ የኔ እናት የሞተች እስኪመስል ድረስ በቃ ያለቀስኩ ስገባ ምናምን ነገር ለቅሶ ቤት የነበረው ሰው በሙሉ ተገርሞ ነው ነበር ሳይ ነበረው የዛኔ ነበር ይሄንን የማስመሰል ጥበብን ወደ አክቲንግ መቀየር አለብኝ በያሰብኩት። ከዚህ በፊት የተወንሽበት ፊልም አለ? አንድ ሁለት ፊልም ሰርቻለሁ። አንደኛው እንደውም 911 ይባላል። ያላየው ሰው አለ ቢያ የመገመት በጣም ነው የሚከብደኝ። አይተዋለሽ? እሺ ታሪኩ በአሜሪካን ሀገር 911 ላይ ስለደረሰው ፍንዳታ የሚያጠነጥን ነው። እዛ ላይ በጣም የምታሳዝን አንዲት ኢትዮጵያዊት አለችና የሷን ገጸ ባህሪ ወክዬ ነው መሰረው ባለቤቷን በፍንዳታ ነበር ያጣችሁ። እና ይገርማል ይሄንን ፊልም ስሰራ ይሁን ለአንድ ወር ምናምን ያክል ቴራፒስት ጋር እየተመላለስኩ ነበር። በጣም በቃ ሳይኮሎጂካሊ ትንሽ ልካ ነበርኩ። ሽሪክ ኳሪ ፊልም ነው ግን አህያና ድራጎን የሚጋቡበት ፊልም በዛ ላይ ለልጆች ነው የተሰራው። ሲቀጥል ደግሞ አይ ቲንክ ከዚህ የተሻሉ ፊልሞች ነው የታለም ይገምታሉ። ፊልሙ አይ ቲንክ አልገባ መሰለኝ። ዶንኪ ከጓደኛዋ ጋር ያላት ሪሌሽንሺፕ ፕሪንሰስ ፊዮና ያላቸው እሺ ሽሪካሪ ፊልም ነው ግን ሲኒማቲክ ቫልዩ የለውም እንደ ሌሎቹ ፊልም ላይ በጀቱ ራሱ እኮ ይመሰክራል። በጣም ብዙ ሚሊዮን ዶላር እኮ ነው። ይሄ አሰምነኝ ምስኪ ምን አልባ ድጋሚ አይዋሉ የተለየ ነገር ካገኙበት ድጋሚማ ማየት አለ። እሺ ቆይ ከሽሪክ ውጭ ያየው ፊልም ምስኪ ከሽሪክ ውጭ ያየው ፊልም ካለ ወይ የተሻለ ፊልም እንትለው ማን ሽሪክ 2 ሰላም ማያ ነኝ። ደስ የሚል ነገር ዛሬ ይዤላችሁ መጥቻለሁ። የመጀመሪያውን ስፒድ ዴቲንግ ኢቨንት ድንክ ቲቪ ዞላችሁ መጥቷል። ፈታ ለማለትም ቢሆን ፍቅር ለማግኘት ላጤ ፍቅርን ፈለጋ የሚለው አዲስ ፕሮግራም በማስመልከት አዲስ ሰዎችን ለመታወቅ ምናልባትም ደግሞ ፍቅርን የምታገኙበት ልዩ የሆነ አዲስ ፕሮግራም የድንክ ቲቪ ዩቲዩብ ቻናል ሰብስክራይብ በማድረግ እንዲሁም ደግሞ ሶሻል ሚዲያ ፔጆች ላይ የምታገኙአቸውን ሊንኮች በመንካት እድላችሁን ሞክሩ። እሺ ከዚህ በፊት ጽፈ ዳይሬክተር ያረከው አለ ወይስ ይሄ የመጀመሪያ ፊልም ነው? ያ ብዙ በደርሰ ደረጃ ብዙ የጻፍኳቸው አሉ። በዳይሬክቲንግ ግን አንድ ሁለት ላይ ስራዎች ብቻ ነው የተሳተፉት። አንኛው ስራው እንደውም አይተው ሊሆን ይችላል 911 ሚል ስራ አለ። እና ባሏ አሜሪካ ሀገር ሄዶባት በፍንዳታ ምክንያት ህይወቱን ስላጣባት ነው አሳዘኝ ሲስምና ሊያነች እንደምትሆነችበት። ጆኒ እዚህ እኮ ሀገራችን ሽሮ እየሰራን እየበላን መኖር እንችል ነበር። ለምን ሄድክ? ለምን ወደ አሜሪካ ጥለኸኝ ሄድክ? ጆኒ የልጆች አባት ብቻ አይደለም ማረ እናት። ወይኔ አሁን አንተን በፍንዳታ አጥቼ እንዴት ብዬ ነው የምኖረው? የሚገርም ተውኔት ስካዩ ጋጉቻለሁ። ሌላው ፊልም ምንድን ነበር ያልከኝ? ስኛው እንኳን ብዙ ሰው አይተታል ብዬ አልገምትም። የወንዶች ጉዳይ የሚል ስራ አለ። የወንዶች ጉዳይን የጻፍከው አንተ? አይተዋል? አይቼዋለሁ። እንዴ እሱን ያላየ ኢትዮጵያዊ ማን አለ ብለህ ነው? እኔ እኮ
ሄኖክ አየለ ዳይሬክት ያደረገው መስሎኝ ነበር። እንዴት ማለት? ብዙ ሰው ያየው ይመስለኝ ነበር። ስላየው ደስ ብሎኛል በጣም ማለት ነው። በጣም ደስ ብሎኛል። እስኪ ምናልባት እስኪ አስታውሰኝ ማለት ተሳስተን እንዳይሆን እስኪ ታሪኩን አስታውሰኝ። ወግዋ ታሪኩ ምንድነው? አንድ የንጉዳይ እርሻ ላይ የሚሰሩ ገበሬዎች ጸረ አረም ሲጠቀሙ ፔስቲሳይድ ሜስቲሳይድ ምናምን ሲጠቀሙ እህላቸው እንትን ይላል። እንጉዳይ እህል ነው አይደል? ብቻ እሱ ይረግፋልና እሱን ለማዳን የሚረባረቡትን ረብርብና የሚያሳይተን ነው። ጉዳይ ነው የወንዶች እንጉዳይ። የወንዶች እንጉዳይ ረስቸው ይምታታል። የወንዶች እንጉዳይ ከቀድሞ ሚስት ጋር በምን ምክንያት ነው የተፋታችሁት? ጉዳዩ ለኔ ራሱ በጣም ግራ የሚያጋባ ጉዳይ ነው። ጥሩ ባለመሆን ያልሞከርኩት ነገር የለም። ቀለበት የገዛውላት ካልተመቻት ብዬ ካጠራቀምነው ገንዘብ ሌላ ቀለበት ገዛውላት። ሜቢ አንድ ዘመድ አለኝ በጣም ሀብታም ነው። ከእሱ ጋር ያለኝ ሪሌሽንሽፕ ካልተመቻት ብዬ ከእሱ ጋርም ተጣለሁ። እሱም አልተመቻትም። ከዛ በኋላ ደግሞ ሜቢ እየኖርንበት ያለው ቤት ከጠበባት ብዬ ከባንክ ተበድሬ ሌላ ቤት ገዛው። በጊዜው ሰርፕራይዝ ነበር የሆነችው። ከዚህ በላይ ታዲያ ወንድ ልጅ ምን ይሁን? በጋጥ ወጥነት ወይም ደግሞ ባለማሰብ ያወጣኸው ገንዘብ ወይም ያጠፋኸው ችግር ነው ብለህ ታስባለህ? ስልክ ታስዶልኛል አንዴ። የሲኒማቶግራፊ ሙያ አልገባህም? በጣም ደስ የሚል ሙያ ነው። ልክ ብርሃን ላይ ስዕል እንደመሳል በል። እንዲያውም እንዳጋጣሚ ሆኖ አንድ ፊልም የመቅረጽ እድል ነበረኝ እና ፊልሙ በምርጥ ሲኒማቶግራፊ ሽልማት አግኝቷል። የፊልሙ ርዕስ ምንድን ነው? እንዲያውም ምናልባት አይተኸው ሊሆን ይችላል። 9/11 ነው። እሱ እኮ በትክክል የተሰራ ፊልም ሁላ አይደለም። የኢትዮጵያን የፊልም ኢንዱስትሪ የሚሰድብ የሚያንቋሽሽ ከሲኒማ ለራሱ የማይመደብ ፊልም እኮ ነው። እንዴ በዚህ ማጥናቀኝ። ይቅርታ ብዙ ጊዜ ስለሰማሁት ነው። አንተ የሰራው ምንድን ነው? እኔ የሰራሁት ፊልም የወንዶች እንጉዳይ ይሰኛል። ስቀልም ነው የሰራሁት ፊልም ከታሪክ ደጅ ላይ የሚል ነው። ያው ፊልሙ በድሮ ጊዜ ታላላቅ ነገሮችን ስላደረጉ ጀግኖቻችን ነው የሚያወራው እና ያው ብዙ ጊዜ ስለነሱ ስለማይወራ እስኪ ስለነዚህ ሰዎች በደንብ በፊልም ማሳየት አለብኝ ብዬ የሰራሁት ፊልም ነው። ዋው! ይህንን ባዮ ደስ ይለኛል። የእውነት ታየዋለህ? ለእኔ ግን ሽሬክ ይበልጥብኛል። እስቲ ይህን ያህል ስለ አንቺ ካወቅን አሁን ልትሰሩት ያሰባችሁት ፊልም ታሪክ ደግሞ ምንድን ነው? ምን ላይ ያተኩራል? ምን ላይ ያጠነጥናል? የአንቺስ ገጸ ባህሪ ምንድን ናት? አሁን ልንሰራ ያሰብነው ታሪክ በጣም እንጃ፣ ኢትዮጵያ ውስጥ እንደዚህ አይነት ፊልም ተሰርቶ ያውቃል ብዬ ለማሰብ በጣም ይከብደኛል። እና የፊልሙ ርዕስ እሳተ ገሞራ ይሰኛል። እና ታሪኩ የሚያጠነጥነው በዋና ገጸ ባህሪዋ ማለትም በእኔ ላይ ነው። እና ፊልሙ የሚያጠነጥነው አንዲት ሸዊት የምትባል ገጸ ባህሪ አለች። ከባድ ኃይለኛ የሆነ ሱስ ውስጥ ነው የተዘፈቀችው እና ከመጠጥ ቤት ፋብሪካ ከሚሰራ አንድ ጥበቃ ጋር በፍቅር ስትወድቅ የሚያሳይ ነው። አክቹሊ ፕሮዲሰሩ አሁን ላይ የመጠጥ ቤት ጥበቃ የሚለውን ወደ ባንክ ቤት ጥበቃ የሚል ቀይሮታል እና ለምን እንደሆነ አልገባኝም፣ ግን ያው ትንሽ ማስተካከያ ተደርጎበታል። ከእያንዳንዱ አስደናቂ የፈርኒቸር ስራዎች ጀርባ ውበትንና አስደማሚ ምቾትን በተላበሱ የቤት እቃዎች መደብር ውስጥ በጥንቃቄና በፍቅር ከተሰሩ ቤቶች ጀርባ አንድ ምስጢራዊ ጥበብ አለ። ለምሰራቸው ፈርኒቸሮች ከነጥራቱ ዘላቂ እድሜን ሰጥቶልኛል። በአንድ እይታ ብቻ የደንበኞቼን ልብ ትርትርትር የሚያደርጉ ምርቶች እንድሸጥ ረድቶኛል። ለደንበኞች ቀንጡና ለኑሮ ተስማሚ የሆነ ስፍራ እንደፈጠረ ረድቶኛል። የፎ ምርቶቻችንን ቢፈልጉ ለመኝታው፣ ለቢሮ ኦሆኔ
ለስቱዲዮ በፈለጉት መጠን ባዘዙን ጊዜ በራሳችን ትራንስፖርት ያሉበት ቦታ ከች እናረጋግሉታል ሹፌር እንጎ ቀስተዳመና የሱስ ጉዳት በጣም ህብረተሰቡ ሊያውቀው የሚገባ ጉዳይ ነው እና በፊልሜ ማሳየው ደግሞ እሱ ነው ማለት ነውና የማይኖር አይነት የለም ፊልሙ ላይ በጣም ምድር ላይ አለ የተባለ ጸንዳል እናመጣለን ከቻልን አዲስ እንፈጥራለን ማለት ሁሉ ነገር ነው የምንጠቀመው ፊልሙ ላይ ምን አይነት ጉድ ሰው እንደሚጠቀም ለማሳየት ማለት የግድ እሱ መኖር አለበት ማለት ሌላ ኦፕሽን መጠቀም አትችሉም አዎ ግድ ነው እሱ መኖሩ ግድ ነው እኔ በፊልሞቼ ጭራሽ እውነት ያለው ነገር ማሳየት አልፈልግም እና እውነታን በፊልም አዋጅቺ እንድሰጥ ይረዳኛል ያውዛ እሱ መኖሩ ማለት ነው ጥሩ አንዴ ሞታት ይችላል አንዴ ያጭሽልኝ አንዴ እቺን ጥያቄ መልስልኝና ትወጣለህ ዋና ገጸ ባህሪዋ ሞዴል መሆኗ የተፈለገበት ምክንያት ምንድነው? አይ ሷ ብቻ አይደለችም ሲጀመረው በጣም ብዙ ሞዴል አለ ፊልሙ ላይ በጣም ብዙ አይ በቃ ማንድ ብቻማ አይ በቃ እሺ ፍቅረኛዋ የሞዴሏ ፍቅረኛ ለምንድነው የአረቂ ፋብሪካ ጥበቃ ያረቀው? ወሳኝ ጥያቄ ፋብሪካ ውስጥ የመጠጥ ፋብሪካ ውስጥ ብዙ አይነት መጠጥ አለ አረቄ አለ ግብጦ አረቄ አለ ጂን አለ አዳ ጠርሙሱ ምን ይገልጻል መሰለ ማንጸባረቁ የልጅቷን ልብ ማንጸባረቅ ንጹህነቷን ያሳይልኛል ከዛ ደግሞ መሰበሩ ደግሞ ልጅቷ ልቧ ተሰባሪ መሆኑ ይገልጻል ማለት ነው ብቻ ለምን እንደሆነ አላቀም ግን ይምራ ባንክ ውስጥ አርጎት ሻውና አጭሽ ይመጣል ይችላል በቃ ይበቃል ማለት ያንቲ እንደ ኃላፊነት እንደሚሳማው ፕሮዲውሰር ራሴ አይቼ ያረኩት ውሳኔ ነው ምንድነው መጠጥ ቤት መሆኑ ለኔ ሴንስ አልሰጠኝ ባንክ በመሆኑ ምን ይቀየራል? ይወለ የባንክ ቤት ዘበኞች እጅግ ታማኝና ታሪካቸው መነገር ያለበት ዜጎች ናቸው በያስባለው ነው ፐርሰናሊ ከዛ ደግሞ ካራክተሯ የሊያ ካራክተር ከባንክ ቤት ዘበኛ ጋር ፍቅር ሚዛት አይነት መስሎ ስለታየኝ ጽሁፉን ሳነበው ራሽናል ዲሲዥን አረኩኝ ሶክ ለተሰሩት ያሰባችሁት አዲስ ፊልም ላይ አንተ ምን ያክል ደስተኛ ነህ? ያው ብዙ ጥያቄዎች አሉብኝ ግን ደግሞ ብዙ ስራ መስራት አለብኝ ገብቷል? ተሸላሚ ሲኒማቶግራፈር ብሆንም ማንንም ፊልም ሰሪ ሊጋብዘኝ ፈቃደኛ አይደለም። በዚህ ምክንያት እንደውም ጳውሎስን ማመስገን ፈልጋለሁ። ፊልሙ የተለያየ አንዳንድ ብዙ ሽግሮች ቢኖሩትም ያው ምስሉ አሪፍ ሆኖ እንዲወጣ የበኩሌን ኃላፊነት መውጣት ፈልጋለሁ። አጂ ኮፈታ ነው አበራ አረፊ ሳይ ዋለ ይሁን ይላት ይቀራሽ አዳዲ ያሰዋል ወይ ኩስባ ያ ያ ያ ያ ያ ወው ያ ቆሞ አለ አይደል ካሜራው አንዳዲስ ሁላ ብንጀምር ያ ኤርሜስን ወደ ስራው ለማስገባት ምን አነሳሳ? ኤርሜ ማለት ዲለር እንዴት አወቀው? ኖ ኤርሜስ ሲኒማቶግራፈር ወድሮ ሲኒማቶግራፈር አይደል?
አለነ ፊልሙን ማን ሊቀርጸው እንደታሰበ ታውቂያለሽ? ስካሁን ምንም የደረሰኝ መረጃ የለም ግን ዲያማውቅ ይመስለኛል። ኦኬ። ኤርሚያስን ታውቂያለሽ? ኤርሚያስ አላወቅኩት። I think Apol gar and ulet gize yone neger siqababelu mnam naichachu allo. Seti mindu no miqababelut? Mtaqiu neger alle? Yezani silkin yetetekamku neber no ya scroll yarakuñ IG lay mnam. Min endemitekamu alayuachom like berqet neger neberuna ka Apol gar gin andi ulet mnam naichachu allo. Ermiasen yasellefkut ne no sorry yeqetarkut ne ne. ከነግሩ ብዙ ቀጥ እንዳለው ተረድቻለሁ። ከዚህ በፊት ምንም አይነት ልምድ ያለው አይመስለኝም ግን አዳዲስ ወጣቶችንና ህልም ያላቸውን ልጆች እኔ ወደ ፊልም ኢንዱስትሪው ማምጣት ፈልጋለሁ። በዛ ላይ ደግሞ ያለምንም ክፍያ እንደሚሰራም ነግሮኛል። የሮናልዶም ደጋፊ ነው። ሮናልዶ አግኝተው ታውቃለህ? ሮናልዶን? እንግዲህ ፈጣሪ አልፈቀደም እስካሁን ድረስ። ለወደፊት ግን ማግኘት ብቻ ሳይሆን ፊልም ላይ ማሰራውለው ብያስባለሁ። ኦኬ። ምን ተጠቀምከው? ሮናልዶን በማወቅህ ምን ተጠቀምከው? ይኸውልህ ስለ ሮናልዶ በጣም ብዙ ሰዎች የማይረዱት ነገር አለ። ታታሪ ነው። ከታለንቱ ይልቅ ሃርድ ወርከር ስለሆነ ነው እዚህ የደረሰው። ሱ የሚባለው ሴሌብሬሽን ሲያመጣው እንደዚህ አይኮኒክ ይሆናል ብሎ አስቦ አይደለም። ግን እንግዲህ ተመልከተው ማንንም ሰው ነው እሱ የሚለው። ኢቨን ተጫዋቾች ይከተሉታል ያን ነገር። ኢማጂን ዘ ኢንፍሉዌንስ። እንዴ እንኳን እግር ኳስ ተጫዋቾችን ኢንፍሉዌንስ ያደረገ ሰው እንዴት ነው እኔን ኢንፍሉዌንስ ላደረገኝ ብለ ምታስቡ? አይ ላቭ ሂም። ሱ እንደተናገርከው ከሆነ ምንም ስራ አትሰራም። ያው ሌላ ስራ የለኝም አይደለም። ኦር ደሞ ምንድነው እየተማርክ ነው? ሌላ ስራ የለኝም እንዴ? አንዳንድ ጊዜ ፕራክቲስ አረጋለሁ። በሌላ ታይም ደግሞ ያው ስለ ሲኒማቶግራፊ ወቀቴን የሚጨምሩ መጽሐፎችን አነባለሁ ማለት ነው። እኮ ስለዚህ ሌላ ስራ የለም? ሌላ ምን ልሰራ ይችላል ታዲያ? ሲኒማቶግራፈር እኮ ነኝ። ምናልባት እሺ፣ ይህ ህገ ወጥ የሆኑ ነገሮች ህገ ወጥ የለውበትም እንዴ? ለውበትም ታዲያ እንዴት ነው ይሄን ላይፍ አፎርድ ማድረግ የምችለው? አፎርድ በማድረግ አፎርድ አደርጋለሁ። ቆቀርም በልቼ ቢሆን እኖራለሁ እንዴ? ስማ እኔ ካንተ አፍንስማ ብለን እንጂ እያንዳንዱ መረጃ ደርሶናል። የምን መረጃ? ሌላ ህገ ወጥ የሆኑ ሰው። ህገ ወጥ የሚባል ቃል ለራሱ አላቅም። ምንድነው ህገ ወጥ? እንዴት ነው የሚጻፈው ህገ ወጥ? ህግና ወጥ ውሸታ። ኦኬ ምንም ችግር የለብህም? እጃል ቆሸሽም? እሺ ቆይ። ጭንቅላት አልበከተም? ሽንት ቤት ተጠቅሚው እንዳት ይችላል? ትንሽ ንፋስ ወስጂ እንዳ። እሺ በመጨረሻ ልታመሰግናቸው ወይም ደግሞ ለተመልካቾቻችን የምትለው ነገር ካለ? የተደበረ ይችላል። ካሜራ እዚህ ጋር ነው አይደለ? ኢትዮጵያ አይደለ? ጉርዚን። እዚህኛው ካሜራ አለ? የኢትዮጵያ ህዝብ እንግዲህ ወጣት ወንድሞቻችንን ከሱስ እንታደግ፣ ሀገራችንንም ደግሞ ከራብና ከዘረኝነት እናውጣ። ይሄን ፊልም ሰርተን እሺ፣ ስለ ፊልሙ ለህዝቡ የምትለው ነገር ካለ? ስለ ፊልሙ የጻፍነው ጽሁፍ እንደዚህ አይነት ጽሁፍ ታይቶ አይታወቅም በጽሁፍ ታሪክ። ስለዚህ ይሄን ፊልም ስጽፈው ብዙ ጥናቶች አድርጌ ብዙ መጽሐፎች አንብቤ ምናምን ነው 30 ምናምን ገጽ ያለው መጽሐፍ አንብቤያለሁ። ይሄ ጽሁፍ ወጣ ማለት ብዙ ወጣቶች ከሱስ እንታደጋለን እናድናለን። ሶ ፈንድ ምናምን እያደረግን ፊልሙ ላይ ምናምን እየተጋገዝን ፊልሙ ይወጣ ትውልድ እናድን ነው። ሲጀመር የኢትዮጵያ ህዝብ ደግ ነው። በዛ ላይ ደግሞ ገንዘቡ እንደተሰባሰበ ኢንፎርሜሽኑ አለኝ። እኔ ጋር የደረሰ ነገር የለም። አሁን ምንድነው 100,000 ብር ብቻ እንደማይበቃንና ሌላ ማሰባሰብ እንዳለብን ተረድተን ነው እኛ ወደ አንተ ፕሮግራም የመጣ ነው። ስለዚህ ለኢትዮጵያ ህዝብ መናገር የምፈልገው ነገር ይሄ ገንዘብ ያስፈልገናል ጥሩ ፊልም ለመስራት። ስለዚህ አካውንታችን
እስክሪፕቱ አለ ወይስ ከታች ጽፎ አለ? ችግር የለም። አንድ ሺ 29 49 በቃ በቃ እኛ ከሰር እንጽፈዋል። እሺ እኔ በፊልሙ በጣም ትልቅ ተስፋ አለኝ። ኢትዮጵያ ውስጥ እንደዚህ አይነት ቆንጆ ስራ ይሰራል ብዬ አላስብም። ያው የመጨረሻ ኃላፊነት ደግሞ የሚሆነው የእናንተ የተመልካቹ በተለይ ደግሞ የጋዜጠኞች ነው የሚሆነው እና ይህንን ፊልም ለህዝብ እንዲደርስ ማድረግ የምትችሉትም ደግሞ ያው በእናንተና በእኛ በተዋናዮቹ በባለሙያዎቹ አንድ ላይ የመስራት ሂደት ነው ብዬ አስባለሁ። እስቲ ከፊልሙ ስቶሪ ላይ የሚመስጥሽ ፓርት? ገጸባሪ ኦቨርዶዝ አድርጋ ከመሞታ በፊት ሸዊት የመጨረሻ ከ ባንክ ቤቱ ጥበቃ ጋር የነበራትን ኮንቨርሴሽን ነው የምልላችሁ። በጣም ነበር የምታሳዝነው እና እሱን ሲኒ በጣም ወዷለሁ። ግን ያው እስኪ ትንሽ ወደ ትንሽ ታይ ኦ this is my good side ካሜራውን በዚህ ሳይድ ልታደርጉልኝ ትችላላችሁ? ትንሽ ላይት ምናምን አሪፍ እንዲሆን። በህይወቴ ካሳለፍኳቸው ቀናቶች መካከል በጣም ጥሩ ጊዜያቶች አሉ። ግን አብዛኛው ማለት አንዳንዱ ካንተ ጋር ናቸው። አሁን ልሙስ ነው። መላእክቶች ይታዩኛል ነው ወይስ አንተ የኔ መልአክ? እንደውም የልጃችንን ስም መላኩ በለው። የባንክ ቤቱን ብር የሰረኩት እኔ አይደለሁም። የታክሲ ብር አለ? የለኝም። ችግር የለውም።